ኒና እባላለሁ። ጤና ይስጥልኝ፣ ኒና ነኝ። እንኳን ወደ ኒና ኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ። እዚህ ቻናል ላይ አዲስ ለሆናችሁ በሙሉ ኒና እባላለሁም። ቻናሌን ሰብስክራይብ፣ ላይክ እንዲሁም ሼር፣ ይሄንን ቪዲዮ ላይ ደግሞ ኮሜንት በመስጠት አመሰግናለሁ። ቡና ወዶ ነገር ቡና በመስጠት ወደ ቻናሌን ትቀላቀሉ ጋብዛችኋለሁ። ዛሬ ሰርፕራይዝ እንዳለኝ ነግሬያችኋለሁ። ሰርፕራይዜም አብዛኞቻችሁ ጠብቃችኋል፣ አብዛኞቻችሁ ገምታችኋል። ሰርፕራይዜ እናንተ እንዳሰባችሁት እንደዛ ባይሆንም አሁን ግን ሰርፕራይዜ ለእናንተ ልነግራችሁ ዝግጁ ሆኛለሁ። ዝግጁ ናችሁ? ወደ ሰርፕራይዙ እንግዲህ ሰርፕራይዜ እንደምታውቁት በህይወቴ አዲስ ነገር ምን እንደተፈጠረ ለእናንተ እዚህ ልነግራችሁ ተገኝቻለሁ ማለት ነው። በጣም ሲሪየስ የሆነ ነገር ልነግራችሁ ነው እዚህ የተገኘሁት። በባለፈው ቪዲዮ ካስታወሳችሁ ትምህርትና ትምህርትን በተመለከተ ብዙ የቆጨኝ ነገር እንዳለና እግዚአብሔርም ፍቃዱ ከሆነ በትምህርቱ ዙሪያ የምነግራችሁ ነገር እንማጫውታችሁ ነገር እንዳለ ነበር እና እናንተ እንደገመታችሁ አላረገዝኩኝም። ምንም ነገር የተፈጠረ ነገር የለም። ምንም የሆነ ነገር የለም። ትምህርት ነው የጀመርኩትኝ። ትምህርት ደግሞ መሰረታዊ ነገር ነው። በተለይ ኢትዮጵያ ላይ በአሁኑ ሰዓት ትምህርቱን ያልተማረ ወይ ደግሞ ትምህርቱን ያልቀጠለ ሰው ከባድ ይሆንበታል ብዬ አስባለሁኝ። ምሳሌ በቀላሉ እንኳን እናንተ አረብ ሀገር ለመሄድ ዛሬ ላይ አስረኛ ክፍል ሲኦሲ የአስረኛ ክፍል ፈተናና ሲኦሲ ማለፍ ይጠበቅባችኋል ማለት ነው። ስለዚህ የግድ አስረኛ ክፍል ማጠናቀቅ አለባችሁ ማለት ነው። እኔ ግን በደህናው ጊዜ አስረኛ ክፍልን አጠናቀቅ ያለሁኝ። ስለዚህ ወደ ኮሌጅ ገብቼ እየተማርኩኝ ነው። ይህ ለእናንተ ምንም ላይሆን ይችላል፣ ግን ትምህርታችሁን ያቋረጣችሁ ካላችሁ ከስድስተኛ ክፍል ከስምንተኛ ክፍል አስረኛ ክፍል ማትሪክ ሳትፈተኑ ትምህርታችሁን ያቋረጣችሁ ልጆች ካላችሁ እናንተን ለማነቃቂያ ይሆናል ብዬ ስላሰብኩኝ ነው ወደ ቪዲዮ ያመጣሁት ማለት ነው። ያው ነግራችኋለሁኝ፣ መማር ግድ ይለናል። ስለዚህ ከተመለሳችሁ በኋላ ኢትዮጵያ የትኛውንም አይነት ትምህርት ሙያም ይሁን ዲግሪም ኖሯችሁ ሁለተኛ ዲግሪ ይሁን ዲፕሎማም ኖሯችሁ ወደ ዲግሪ ማሳደግ ይሁን የትኛውንም አይነት ትምህርት መማር አለባችሁ ብዬ አስባለሁኝ። በዚህም መሰረት እኔ አሁን የሆቴል ማኔጅመንት ተማሪ ነኝ። እውነት ለመናገር በዲቴይል ሁሉን ነገር ቀርጬ አስቀምጬ ነበር በዚች በስልኬ፣ ግን ምን ዋጋ አለው እስከ ሚሞሪው ጠፋ። ስለዚህ ለእናንተ የነበረውን ምን እንደሚመስል እንዲህ ቁጭ ብዬ ለመንገድ ተገድጃለሁኝ ማለት ነው። ለመጀመሪያ ጊዜ ትምህርት ቤት ስሄድ በእድሜ ትልቋ እኔ ነኝ ብዬ ስለማሰብ የሚመዘግቡኝ አልመሰለኝም ነበረ። ስለዚህ እድሜን ለመናገር ትክክለኛ እድሜን ለመናገር የምር ፈርቼ ነበረ እና ምን አልኩኝ፣ ምን አሰብኩኝ፣ ኦኬ በቃ እድሜ መቀነስ አለብኝ ነው መጨመር አለብኝ። ከዛ ተስማምቼ ትክክለኛ እድሜ እንደዚህ ነው ለእንደዚህ አይነት አመት ያህል ትምህርት አልተማርኩም ብዬ ትምህርት ያቆምኩበትን ያው እናንተ ከዚህ በፊት በቪዲዮ ላይ ቀር ገልጫለሁኝ ያቆምኩበትን ነገር ነው የነገርኳቸው። ከዛ እግዚአብሔር ይስጣቸው እድሜ ለአዲሱ መንግስታችን አክሴፕት አደረጉኝ ማለት ነው። ከዛ ሁለተኛ ደግሞ ጭንቅ የሆነብኝ ስሜ የእውነት ይለጠፋል ወይ የእውነት ትምህርት አቴንድ ክላስ አቴንድ ማድረግ እችላለሁ ወይ የሚለው ነበረ። ሲሄድ በትንሽ ቆይቷል ለመመዝገብ። የመንግስት ትምህርት ቤት ነው የምማረው፣ ብዙ ዋጋም አልከፈልኩኝም። እንግዲህ ሁለተኛው ደግሞ እንዳልኳችሁ ይቀበሉኛል አይቀበሉኝም የሚለውን ነበረ እና የእግዚአብሔር ፈቃድ ሆኖ ተቀብለውኛል ማለት ነው። እንግዲህ ቡና ፉት እያልኩኝ ካልሆነ ይህን የመሰለ ረጅም ወሬ መቋቋም እንደማልችል ስላልገባኝ ነው። በነገራችን ላይ ይሄንን ቡና እየጠጣው ያለውበትን ቦታ በሚቀጥለው ቪዲዮ ስለሚቀርብ ይሄም አንዱ የሰርፕራይዙ አካል ነው ብላችሁ አስቡት። እንደዛ ዮኒ ማኛ ኒሳኝ ጠሩ ነው በሱ ነው የምምለው። ኤኒዌይ ይቀበሉኛል ላይቀበሉኝም ነበረ፣ ተቀብለውኛል። ከተቀበሉኝ በኋላ ደግሞ ስሜም ተለጥፏል። በዛ መሰረት ሆቴል ማኔጅመንት እኔ ሶስት ፊልድ ነው የሚያስመርጧችሁ። ከዛ እኔ አይቲ ሆቴል ማኔጅመንት እና ኤሌክትሪክስ መሰለኝ ብቻ ከሶስት አንዱ መርጬ ነበረ። እኔ የምፈልገውን ሆቴል ማኔጅመንት አገኘሁኝ ማለት ነው። ከዛ ደግሞ ክላስ ተጀመረ። በጣም የገረመኝ ከእድሜ በጣም ትንሽ ከእኔ በእድሜ በጣም ትንሽ የሆኑ ልጆች ናቸው ያሉት እና ከእነሱ ጋር ራሱ መግባባት እችላለሁ አልችልም የሚለውን ነበረ። ግን ደስ ይላል ከእነሱ ጋር መግባባት ችያለሁኝ። የዚህን ያህል የሚከብዱ አይደለም። ግን በእኔና በእነሱ መሀል ደግሞ ሌላም ትልቅ ልዩነት እንዳላውቅ ያለውኝ እኔ የትምህርት ነገር ቁጭቶኝ ትምህርት መማር ፈልጌ ነው ወደ ትምህርት ቤት የመጣሁትኝ። እነሱ ደግሞ ይመስለኛል በግድ ወላጆቻቸው ወደ ትምህርት ቤት ሂዱ ስለተባሉ ልክ እኔ በዛ ኤጅ ላይ ሆኜ የማደርገውን ነገር ነው የሚያደርጉት እና ያው አድቫይስ እየሰጠው እገኛለሁ ማለት ነው። ከዛ በተረፈ እንደ ማንኛውም ተማሪ ዩኒፎርም ለብሼ ነው የሚሄደው። የመማርበት አዳማ ፖሊ ቴክኒክ ትምህርት ቤት ይባላል።
260 ብር ብቻ ከፍዬ ነው የተመዘገብኩት። ከዛ በኋላ ከአመት እስከ አመት ምንም ምዝገባ የለም ማለት ነው። ይቅርታ፣ ምዝገባ ሳይሆን ክፍያ የለም ማለት ነው። ግን በግላችሁ የመማር ፍላጎት ያላችሁ፣ ምሳሌ ስለ የሆነ ሼፍ የመሆን ፍላጎት ያላችሁ፣ የሆነ የኮምፒውተር ነገር የሚያስደስታችሁ፣ አይቲ መማር የምትፈልጉ ብዙ ልጆች ካላችሁ የግል ኮሌጆችን መዝግበው ስለሚያስተምሩ እዛ ሄዳችሁ ተመዝግባችሁ ትምህርታችሁን መቀጠል ትችላላችሁ ማለት ነው። ያ ማለት ሴቶች ተስፋ አትቁረጡ ነው እና ትምህርታችሁን ጠንክራችሁ ተማሩ ነው። ያው ሰው ከአረብ ሀገር ወይ ደግሞ ከስደት ሲመለስ የግድ መውለድ መክበድ ወይ ደግሞ የትዳር ላይ የሆነ ነገር ማድረግ የለበትም ማለት ነው። ይሄም መጀመሪያ ለራሳችን የምንሰጠው ግምትም አለ። ለራሳችን ግምት ሰጥተን ትምህርታችንን መማር አለብን። እኔ እስከ ዲግሪ ድረስ ነው የምማረው። እውነት ለመናገር ከጊዜ በኋላ ደግሞ እዛ ደረጃ አሁን ዲፕሎማ ነው። ከዛ ያው እስከ ዲግሪ ድረስ ይካሄዳል። እስከ በዩኒቨርሲቲ ደረጃ ትምህርቱ ስለሚሰጥ በዩኒቨርሲቲ ደረጃ ትምህርቱ ሲሰጥ ያኔም ቁጭ ብዬ እንደዚህ ቪዲዮ እንደምሰራላችሁ ቃል እገባለሁ። በተረፈ በስደት ያላችሁ እህቶቼ በርቱ፣ አይክፋችሁ። እኔ ያለውላችሁ ያው ለማበረታታት ያህል ነው። ገብቷችኋል? እንግዲህ ተመልካቾቼ ለዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ይህ እንግዳችን በትምህርት ዙሪያ የተለያዩ ነገሮችን እንደሚለኝ ተስፋ አደርጋለሁኝ። በቅድሚያ ስምህን? ስሜ አቤኔዘር እባላለሁ እና ያው የምጠይቅኝ ነገር እመልሳለሁ። ችግር የለም። እሺ፣ የተማርከው ወይ ትምህርትን የጨረስከው ከየትኛው ዩኒቨርሲቲ ነው? የት ነው የተማርከው? ትምህርቴ ኦልሬዲ በኮምፒውተር ሳይንስ ነው የተማርኩት። አዳማ ዩኒቨርሲቲ ነው የተማርኩት እና ትምህርት አሁን ጨርሻለሁ። ግራጁዌት አድርጌያለሁ በ2011 ማለት ነው። 2011? እሺ። እንግዲህ ያው ድምጽህን ትንሽ ከፍ እያደረግ እንግዲህ እንደሚታወቀው ብዙ ጊዜ እኛ ኢትዮጵያ ውስጥ ያለው የነበረው የትምህርት አሰጣጥ ብዙ ትምህርታችን ላይ ትኩረት እንዳናደርግ አድርገናል። ብዙ ልጆች ቁጭቶናል። ከአስረኛ ክፍል ትምህርት መጨረሳችን ወይ ደግሞ ትምህርት አስረኛ ክፍል መባሉ በራሱ አንድ እኔ ላይ አንድ ተጽዕኖ ያደረገ ነገር ነበረ እና ያው ብዙም የትምህርት ፍቅሩ ያለኝ ግን አለመፈልግ ነገር ይታይብኝ ነበረ። ከዚህ በፊት በትምህርት ዙሪያ የሰራው ቪዲዮ አለ፣ ተስፋ አደርጋለሁ እሱን እንዳየኸው እና ያው አሁን ደግሞ ከአረብ ሀገር መጥተው ወይ ደግሞ ከተለያየ ዓለም መጥተው ትምህርት መማር ለሚፈልጉ ኢትዮጵያ ውስጥ ትምህርት ጥሩ ነገር እንደሆነ እኔ ገብቶኝ አሁን የተማርኩ ነው እና መማር ለሚፈልጉ አንተ የምታስተላልፈው መልእክት ካለ? ኦኬ፣ ያው ትምህርት የእውቀት መሰረት እንደሆነ ይታወቃል። ለሁሉም ነገር አስፈላጊ እንደሆነ ይታወቃል እና በትምህርት ብዙ ነገሮች እንደሚስተካከሉና ጥሩ እንደሆነ ያው ጥርጥር የለውም። ሁላችንም ኢትዮጵያ ውስጥ አብዛኛውም እንደውም ተማሪ አለ። አንቺን በመጀመሪያ ላደንቅሽ እወዳለሁ። ከዛ ድረስ መጥቶ ትምህርት መጀመር ትልቅ ነገር ነው እና ብዙዎቹ ከመጡ በኋላ በተለያዩ ነገር ተመልሰው የሚሄድ ነገር ነው የሚያስቡት እና ትምህርት እንዳለም ብዙም እንትን አይሉም። እኔ ብዙም ሰዎች ስጠይቃቸው ስፔሻሊ እዛ ያሉትን ሰዎች ትምህርት መጥተው መጀመር እንደማይፈልጉ ነው። ነገር ግን ህይወት ሁሌም ስለሚቀጥል ትምህርት ደግሞ ሁሌም በህይወታችን አስፈላጊ ነው እስካለን ድረስ እና መማር እንዳለባቸው ነው የሚሰማኝ። እሺ፣ አሁን ይሄ ደግሞ በየዕለት የምናደርገው በቃ ኑሮ አስተምሮኛል የሚባል ነገር አለ። እኔ አሁን በፊት እኔ እንደዛ አልነበረ። በቃ እኔ ኑሮ ያስተማረኝ ሰው ነኝ፣ ባልማር ምንም ችግር የለም ምናምን። ግን እኔ አሁን ላይ ያንን ሳስብ ዝም ብሎ ኑሮ በኑሮ መማር አንድ ነገር ነው፣ ግን በቀለም የተደገፈ ትምህርት ደግሞ ወሳኝ ነው። ዛሬ ላይ ሰዎች ስራ ማግኘት አለባቸው ብዬ አስባለሁኝ። ያው ዛሬ ላይ ኑሮ እየከበደ ነው ኢትዮጵያ ውስጥ። ለትንሽም ነገር ጽዳትም እንኳን አሁን ሰው መቀጠር ሲፈልግ ቀላል አይደለም። የትምህርት ማስረጃ ይጠይቃሉ። ስለ ትምህርት በቃ ብዙ ትኩረት እየተሰጠበት ያለበት ነገር ነው። አንተስ በዚህ ዙሪያ ምን ትላለህ? ይሄ ኑሮ አስተምሮኛል የሚባለውን ነገር አዎ፣ በህይወት የምንማራቸው ትምህርቶች አሉ። ከዛ ባለፈ ግን ትምህርት ኦልሬዲ ያው ከድሮም ይባላል የድንቁርና መፍቻ ነው። አንድ እንትን መጽሐፍ ማንበብ ሳይንሱን ማወቅ ደግሞ ሌላ ነገር ነው። በህይወት እድሜያችን የምናገኘው ትምህርት አለ፣ በመኖራችን ማለት ነው። ሌላ ደግሞ እድሜ የሚያስተምረን ትምህርት አለ። ከሱ ትምህርት ግን ውጪ የቀለም ትምህርት ማንበብ፣ መጽሐፍ፣ ሌላም ደግሞ እንደዚህ ሳይንሱን መማር አስፈላጊ ነው እና በዚህ ሰዓት ስፔሻሊ ኢትዮጵያ ውስጥ ብዙ ሰዎች እየተማሩ ነው ብዬ አስባለሁ። እና አሁን አንቺ ያልሽኛለሽው ከአረብ ሀገር መጥተው መማር ለሚከብዳቸው ሰዎች ጥንካሬ ነው የሚያስፈልጋቸው። መጀመር ትችላላችሁ። ኦልሬዲ አሁን ማስተላለፍ የምፈልገው መልእክት የእሷን ሀሳብ አይታችኋል። በጣም ደስ የሚል ነገር ነው። እኔ ላበረታታሽ እወዳለሁ። በጣም ደስ የሚል እና ሁሉም ሰዎች ሊያደርጉት የሚችሉት ሀሳብ ነው እና ቢሰሩም ራሱ ከስራቸው ጋር ጎን ለጎን የተለየ በአንድ ሙያ ወይ ደግሞ በአንድ ሳይንስ ቢማሩ
መልካም ነው ብዬ አስባለሁ። እና አብዛኛዎቹም ኦሬዲ ከ10ኛ ክፍል አቋርጠው ኦሬዲ ወይ ደግሞ ከኮሌጅ ዊዝድሮዋል አድርገው የሚወዱ ሰዎች ናቸው። ቢማሩ አበረታታለሁ። በጣም ቆንጆ ነው። ስፔሻል ደግሞ በሳት በጣም አስፈላጊ ነገር ነው። እሺ፣ ሌላው ደግሞ አሁን እድሜ ትልቅ ነው ትምህርት አይገባኝም የሚባል ነገርም አለ። በተለይ ከእንዲህ በስደት ስራ ሰርተክ ስትመለስ ወደ ቢዝነሱ እንጂ ትምህርት ውስጥ ገብተን የሚገባን አይመስለንም። እኔም የሚገባኝ አይመስለኝም ነበር እውነት ለመናገር፣ ግን ገብቶኝ ነው መማረው። የእውነት ያው ገብቶኝ ነው መማረው። እና ለእነሱስ ትምህርት አይገባን የሚባል ነገር አለ? እንደዚህ አማርኛው ራሱ ጥሩ ነው ትላለህ? አዎ፣ ኦልሬዲ ትምህርት አንዳንዴ እድሜ ከሄደ በኋላ ብዙም አይገባኝም፣ እኔ ብዙ ጊዜ ነው ካቆምኩ ምናምን ትምህርትና ዳገት እየተረፈ ነው የሚባል ብዙ ነገሮች አሉ፣ ከተረቱም ማለት ነው። እኔ ግን ምለው ትምህርት እድሜን አይወስንም፣ ማለት ትምህርት እድሜን አይወስንም ብዬ ነው የማምነው። ከዛ መጥተው ኦልሬዲ ትምህርት ሲባል የቀለም ትምህርት ብቻ አይደለም፣ ኢትዮጵያ ውስጥ በጣም የሙያ ትምህርቶች ብዙ አሉ። ስራ ፈጥሮ የሚሰሩበት ነገር አለ። ኦልሬዲ እኔ ሳይንሱን ወይ ደግሞ ሌላ ኢንጂነሪንግ ወይ ደግሞ ምንድን ነው ጤና ምናምን ሳይሆን ሙያ ትንሽም ቢዝነስ ኢንተርፕራይዝ ወይም ክሬት አድርገው የሚሰሩት ነገር ብዙ ስላለ ጀስት መጥተው ሙያም እንኳን ቢማሩ አስፈላጊ ነው ብዬ አምናለሁ። እና እሱም ከትምህርት ውስጥ ስለሚመደብ ነው ብዬ ነው። አብዛኛዎቹ ወደ ግል ላይፋቸው የሚገቡት ግል ላይፍን ጎን ለጎን ከትምህርት ጋር ማስኬድ ስለሚቻል ቢማሩ በጣም ደስ ይለኛል። እና ይሄን ነው የምመክራችሁ። እንግዲህ ተመልካቾቼ፣ ማግባት፣ ልጅ መውለድ የመሳሰሉ ነገር አስፈላጊ ነገሮች እንደሆኑ ሁላችንም እንረዳለን፣ እኔም እረዳለሁኝ። ሆኖም ግን ይህንንም ከትምህርት ጎን ቢሆን ትምህርታችን እየተማርን የፈለግነውን ነገር ማድረግ እንደምንችል በዚህ አጋጣሚ ማስተላለፍ ፈልጋለሁኝ። ባላችሁ ነጥብም ማለት ነው እንበልና እኔ አሁን በነጥቤኝ ትክክለኛ ነጥቤኝ ለእናንተ ዛሬ ነግራችኋለሁ። 1.7 ነው፣ ግን ከዛም እንኳን ያንን ይሄ ያስቃል። እስኪ አሁን ከዛም እንኳን ያነሰ ነጥብ ኖሯችሁ ቢሆን ሞራላችሁን ወደ ላይ ነቃ ነቃ አርጋችሁ እንድትማሩ መልእክቴን አስተላልፋለሁኝ። እንግዳይም በዚህ አጋጣሚ ላመሰግነው ወዳለሁኝ። ዩቲዩበር ነው በነገራችን ላይ እና የዩቲዩብ ቻናሉ ሊንኩን ከታች ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ። የእሱንም ቻናል ገብታችሁ ጎብኙለት። ምናልባት እሱ ቻናል ላይም በጣም የሚጠቅም ቆንጆ ቆንጆ ነገር ታገኙ ይሆናል። በተረፈ እዚህ የእኛም ቪዲዮ ለመከታተል ስለተገኛችሁ ከልብ አመሰግናለሁኝ። ሁላችሁንም ወዳችኋለሁኝ። ኒና ኢትዮጵያን ሰብስክራይብ አድርጉ። ሰብስክራይብ ባታደርጉ ዋው ሰላም ኢትዮጵያ ዩቲዩብ ቻናል ኒና ነኝ።